የዛሬው ዘ ፕሮብሌም ኦፍ ኢቪል ላይ ነው የምናወራው። ወይ ደግሞ በጣም ገላጭ ሆነ የአማርኛ አነጋገር አለው። ያ ምንድነው? ነገረ እኩይ ኢቪል እንዴ? እኩይ ነገረ እኩይ ዘ ፕሮብሌም ኦፍ ኢቪል። እንግዲህ የሃይማኖት ፍልስፍና ክረምት ላይ የነበራችሁ ታስታውሳላችሁ፣ የሃይማኖት ፍልስፍና የሚል ኮርስ ነበር ክረምት ላይ። አሁን ያለፈው ክረምት ላይ አሞን ያስተማረን ማለት ነው። በሁለት ቀን የጨረስነው ኮርስ ነበረ። እዛ ኮርስ ላይ አንደኛው የተነሳው ነገር ዘ ፕሮብሌም ኦፍ ኢቪል ነው። እንግዲህ የሃይማኖት ፍልስፍና ሃይማኖታዊ ሀሳቦችን ራሽናሊ እንዴት ነው የምንመረምራቸው የሚለውን ነው እንትን የሚለው ማለት። የእምነቱ መንገድ እሱ ሃይማኖታዊ ነው። ነገር ግን ራሽናሊስ እነዚህ ነገሮች ጀስቲፋይ ሊደረጉ የሚችሉ ናቸው ወይስ አይደሉም የሚለውን ሀሳቡ ሃይማኖታዊ ነው። ግን ፊሎሶፊካል የሚያደርገው ምኑ ነው? ሜቶዱ ነው። ሜቶዱ ዘ ዌይ ዊ አፕሮች ዞዝ ሪሊጂየስ ኮንቴንትስ ማለት ነው። እና ያ ሜቶድ ነው የሃይማኖት ፍልስፍና የሚያደርገው እንጂ ርዕሰ ጉዳዩ ለምሳሌ የሃይማኖት ፍልስፍና ውስጥ ዋነኛው እና በጣም አንገብጋቢ ነገር ምንድን ነው? ዘ ኮንሰፕት ኦፍ ጋድ ነው አይደል? ዘ ፕሮብሌም ኦፍ ኢቪል ብንልም በእምነትና በአመክንዮ መካከል ያለው ግንኙነት ምናምን ብንልም ሪቮልቭ የሚያደርገው በምን ዙሪያ ነው? ዘ ኮንሰፕት ኦፍ ጋድ ነው። ስለዚህ ይሄ ዘ ኮንሰፕት ኦፍ ጋድ የሚለው ነገር የሃይማኖት ብቻ ሳይሆን ለፈላስፎችም ኢንተረስት የሚያደርጋቸው ኮንሰፕት ነው። አሴ ኮንሰፕት ነው። ብዙ ጊዜ በአነጋገር ምን ይባላል? የፈላስፎች እግዚአብሔር እና የአማኞች እግዚአብሔር ይባላል። ሁለቱ የተለያየ ነው። ሁለቱም በእግዚአብሔር ያምናሉ። ነገር ግን ፈላስፋው ወይ ደግሞ ምሁሩ እግዚአብሔርን እንትን የሚለው ምንድን ነው? ልክ እንደ አንድ ኮንሰፕት ነው። እንደ አንድ ኢንቨስቲጌት እንደሚደረግ ኮንሰፕት። ለምሳሌ ዘ ኮንሰፕት ኦፍ ገቨርንመንት አለ አይደል? ዘ ኮንሰፕት ኦፍ ዲሞክራሲ አለ። ዘ ኮንሰፕት ኦፍ አርት ሚውዚክ ምናምን እንደሚባለው እንደ አንድ ኮንሰፕት ነው የሚያየው ምሁሩ ጋድን ማለት ነው። ያ የምሁሩ እግዚአብሔር ወይ የፈላስፋው እግዚአብሔር ነው እሱ። የአማኙ እግዚአብሔር ግን ያው በእምነት የሚከተለው ነው፣ በህይወቱ ትእዛዛትን የሚተገብረው ነው። ስለዚህ እነዚህ ሁለት ልዩነቶች ያው እንደተጠበቁ ሆኖ እኛም ፊሎሶፊካሊ ነው አፕሮች የምናደርገው ማለት ነው። ሃይማኖታዊ ሺዎችን ፊሎሶፊካሊ ነው አፕሮች የምናደርገው። እና በሃይማኖት ፍልስፍና ውስጥ ሶስት ዋና ዋና ርዕሰ ጉዳዮች አሉ። ያው እንግዲህ አሁን እንደ መግቢያ ነው እንትን ያልኳችሁ። ዋናው ሌክቸሩ የሚያቀርብልን ሌላ ሰው ነው አለን። ወደዛ ከመሄዳችን በፊት ያው እንደ መግቢያ ነው ይችንም ነው። እና ሶስት ርዕሰ ጉዳዮች አሉ። የመጀመሪያው ዘ ኤግዚስተንስ ኦፍ ጋድ ነው። ዘ ኤግዚስተንስ ኦፍ ጋድ ፈጣሪ መኖሩን ራሽናሊ ማወቅ እንችላለን ወይ? በእምነት እናውቃለን የሚለው መንገድ የሃይማኖት መንገድ ነው። ፈላስፋው እሱን አይከተልም። ግን በእምነት ውስጥ ያሉትም ሰዎች እንደገና ደግሞ የሎጂካል የሆነውን መንገድ እዛ ውስጥም ገብተው አይ በእምነት ብቻ ሳይሆን በአመክንዮም ኤግዚስተንስ ኦፍ ጋድን ፕሩፍ ማድረግ ይቻላል ብለው የሚከራከሩ ፈላስፎች አሉ። አይ አይቻልም ብለው የሚከራከሩ ፈላስፎች አሉ። አሁን በእኛ ሀገር ሁኔታ ሁልጊዜ ፍልስፍና ሲታሰብ ህዝቡ ላይ ወዲያው በአእምሮ የሚመጣው ነገር ምንድን ነው? ከሃይማኖት ጋር ያለው ጦርነት። ፍልስፍና ከሃይማኖት ጋር ያለው ጦርነት እና የሚያስቡት ነገር ፍልስፍና ውስጥ ያለ ሰው ሁሉ ወይ ፍልስፍና የሚያነብ ሰው በሙሉ ሁልጊዜ አጌንስት ሪሊጅን ነው ብሎ ነው የሚያስበው የኛ ማህበረሰብ ማለት ነው። እኛ ዩኒቨርሲቲ ለምሳሌ ዩኒቨርሲቲ ስናስተምር ይጠይቁናል ተማሪዎች፣ ምንድን ነው ያንተ እምነት? የፍልስፍና መምህራኖችም ያንተ እምነት ምንድን ነው ምናምን እያሉ ይጠይቃል። ወይ ደግሞ እግዚአብሔር አለ ይላል ፍልስፍና ብሎ ይጠይቃል። ግቡ እና እንደዛ ብለው ይጠይቃል። የመጀመሪያ ጥያቄያቸው በተለይ ፍሬሽማን ተማሪዎች እንደዛ ነው ጥያቄያቸው። ያው ከኋላ ያለ
የጓደኛም የቤተሰብ ፕሬዠር አለ። በእርግጥ ግን ይችን ነገር ነው መጀመሪያ እንዲመልስላቸው የሚፈልጉት ወደ ፍልስፍና ዲፓርትመንት ከመግባታቸው በፊት ማለት ነው። ግን ፊሎሶፊ ኦፍ ሪሊጅን ላይ ያለውን የሀሳብ ታሪክ ስንመለከት እንደዚህ ነው ብሎ ኮንክሉድ ማድረግ አይቻልም። ምክንያቱም እንደነ ሴንት ኦገስቲን እንደነ ሴንት አኳይነስ ያሉ የሃይማኖት ፈላስፎች አሉ። የሃይማኖት ፈላስፎች እንደገና በተቃራኒ ደግሞ እንደነ ኒቼ ደግሞ አሉ። there is no god or god is dead ብሎ እንደሚሉ ማለት ነው። ስለዚህ ፍልስፍና ውስጥ ሃይማኖትን በተመለከተ አይ ፍልስፍና አቋም ይሄ ነው ተብሎ አንድ ጥግ ሊያዝ አይቻልም። ኢንተርቴን የምናደርገውም ደግሞ ዳያሎጉን ነው እንጂ ጥጉን አይደለም። ዳያሎጉን ነው የተነሱ ሀሳቦች ምንድን ናቸው የሚለውን ኢንተርቴን የምናደርገው እዚህ ክፍል ውስጥ እንደዛ ነው። ያን ለማድረግ የምንመጣው እንጂ የአንደኛው ለምሳሌ የሃይማኖት ፈላስፎች ብቻ የሚያነሱትን ሀሳብ ብቻ ይዘን ልንሄድ አለ። እሱ ምናልባት የመንፈሳዊ ኮሌጆች ምናምን እዛ አካባቢ ነው እንደዛ ሊሆን ይችላል። እኛ ግን በሀሳቦች ኢንተርቴን ለማድረግ ስለሆነ የነ ሴንት ኦገስቲንም መንገድ የነ ኒቼንም መንገድ ሁለቱንም ሀሳብ እናያለን። እና በፊሎሶፊ ኦፍ ሪሊጅን ላይ አንድ ከሚነሱ ሶስት ርዕሰ ጉዳዮች አንኳር ርዕሰ ጉዳዮች የመጀመሪያው ዘ ኮንሰፕት ኦፍ ጋድ ወይ ደግሞ ዘ ኤግዚስታንስ ኦፍ ጋድ ካን ዊ ፕሩቭ ዘ ኤግዚስታንስ ኦፍ ጋድ ራሽናሊ የሚለው የመጀመሪያው ነው። ስለዚህ ሁለት አመለካከቶች አሉ። የስ ኖ የሚሉ አሉ። እንግዲህ እሱ እንዴት እንደሆነ ትላለ ባለፈው ክረምት ላይ ተመልክተናል። ሁለተኛው ርዕሰ ጉዳይ ደግሞ ዘ ሪሌሽን ቢትዊን ፌዝ ኤንድ ሪዝን ፌዝ ኤንድ ሪዝን በእምነትና በአመክንዮ መካከል ያለው ግንኙነት ምን ይመስላል? ተደጋጋፊ ናቸው እነዚህ ሁለቱ ነገሮች? እምነትና አመክንዮ ተደጋጋፊ ናቸው ወይስ የሚቃረኑ ናቸው? እርስ በርስ የማይስማሙ የሚቃረኑ ናቸው የሚለው ይሄም በጣም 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 ወሳኝ የሆነ ኮንሰፕት ነው። ወሳኝ የሆነው ነገር ሂስቶሪካሊ መናገር ይችላል። እንዴት የሀገራትን የእድገት እጣ ፈንታ ሁሉ እንዴት ዲተርሚን እንዳደረገ ዘ ሪሌሽን ቢትዊን ፌዝ ኤንድ ሪዝን ማለት ነው። ባለፈው ክረምት ላይ የነበራችሁ ታስታውሳላችሁ፣ አብዛኞቻችሁ እንኳን ያልነበራችሁ ይህ በፌዝ እና በሪዝን መካከል ያለው ግንኙነትን በተመለከተ አራተኛው ክፍለ ዘመን ላይ ሁለት ፋሚሊዎች ነበሩ። ሁለት ፋሚሊ፣ አንደኛው የኦገስቲኒያን ፋሚሊ ይባላል። የቅዱስ ኦገስቲን የሐሳብ ቤተሰብ ፋሚሊ ሲባል የሐሳብ ቤተሰብ። ሁለተኛው ደግሞ የተርቱሊያን ፋሚሊ ደግሞ ይባላል። በአማርኛ በቤተክርስቲያን ተርቱለስ ነው የሚባለው። እንደዛ ማለት ነው። የሁለቱ ፋሚሊ ማለት ነው። እና እነዚህ ሁለት ሰዎች ያነሱት የኦገስቲኒያን ፋሚሊ there is no inherent contradiction between faith and reason የሚል ነው። there is no contradiction የሚል ነው። ስለዚህ በሃይማኖት ውስጥ ያሉትን እውነቶች at the same time rationally ደግሞ ልናገኛቸው ወይ ደግሞ እንደስባችን እንችላለን ነው እንችላለን። ይሄን ሐሳብ ኦገስቲን እንትን ይለዋል። ከዛ በኋላ እነ ሴንት ቶማስ አኳይነስ እና ሌሎች የሃይማኖት ፈላስፎች ይሄን መንገድ ይዘው ነው በተለይ አውሮፓ ውስጥ የሄደው ማለት ነው። ወደኛ ሀገር ስንመጣ የሁለቱ ነገሮች ቅራኔ የለበትም የሚለውን ሐሳብ ሲያራምድ የነበረው ዘርዓያዕቆብ ሐተታው ላይ በግልጽ ነው የምናገኘው። በግልጽ ደም የሚያረገው ነገር ምንድነው? በመጀመሪያ እንግዲህ ያው ዋሻ ውስጥ ሆኖ ማለት ነው ካክሱም ተሰዶ ዋሻ ውስጥ ሆኖ ይጽፋል ይመራመራል ብቻውን ነው። እንግዲህ ያው ምግብ ምናምን ሲቸግረው ወጥቶ ይለምናል። ከዛ በኋላ ትርፍ ጊዜ ያለው ለማሰብ ትርፍ ጊዜ ያለው ከዛ በነገራችን ላይ የግሪክ ላይም ፊሎሶፈሮች ትርፍ ጊዜ የነበራቸው ናቸው። ትርፍ ጊዜ የሌለው ሰው እንደዚህ አይነት ሐሳቦችን ኢንተርቴን ሊያደርግ አይችልም። ምክንያቱም ትርፍ ጊዜ የሌለው ሰው ሙሉ ጊዜውን በምን ነው የሚያባክነው? ኢኮኖሚክ በሆነው ህይወት ኢኮኖሚክ ላይፍ ላይ ነው ጊዜውንና ገንዘቡን ኢንቨስት የሚያደርገው ማለት ነው።
እኛም ትርፍ ጊዜ ስላለን አሁን የሂስትሪ ኦፍ አይዲያል ኢንተርቴን እናደርጋለን እና ትርፍ ጊዜ ስለነበረው ያው እንግዲህ የመጽሐፍት መምህር ነው እዛ ደርሷል እና ግለጥልኝ አምላኬ ሆይ ምናምን ይያል ይጸልያል ዘራቆ ከዛ እንደዛ ካደረገ በኋላ ግን አጀማመሩ ትክክል እንዳልሆነ ገባው እንግዲህ ፊሎሶፊካል የሆነ ማይንድ ነው ያለው አስተዳደጉ ምናምን ነግሮናል ጉርጓር ላይ ወድቆ ከተረፈ በኋላ እግዚአብሔር አተረፈኝ ብሎ አልሄደም ከተረፈ በኋላ ምንድነው ያለው ይሄ ጉርጓር ግን ስንት ሜትር ሊሆን ይችላል ብሎ ለቀው ጉርጓሩን ማለት ነው ይሄ እንግዲህ የፊሎሶፊካል ማይንድ እንዳለው እንትን የሚለው የሚያሳይ ነገር እና በጸሎት ነው የጀመረው ሀተታውን በጸሎት ይጀምራል ማን ላይ ግን ያካሄድ የሜትድ የፊሎሶፊካል ሜትድ ስህተት እንዳለበት ይገነዘብና ምን ይላል ነገር ግን ወደ ማን ነው የሚጸልየው የሚጸልይለት ነገር ወይንም ኃይል አለ ወይ አሁን ወደ ትክክለኛው መንገድ ሊመጣ ምክንያቱም በመጀመሪያ there must be God አረ ለመጸለይ there must be God God ሳይኖር መጸለይ አይቻልም ስለዚህ የሱ ሜትድ በመጀመሪያ እግዚአብሔርን በምን መፈለግ አለበት ራሽናሊ መፈለግ አለበት ራሽናሊ ፕሩፍ ማድረግ አለበት ከዛ በኋላ ነው ወደ ሄደው ወደ ጸሎት ሄደው የሚያቀርባቸው ሎጂኮች አሉ የተለያዩ ሎጂኮች አሉ የኢትዮጵያ ፍልስፍና ላይ የሚል የዘራቆ ሜታፊዚክስ የሚለው ክፍል ተናቡት እዛ ላይ ቀረቡ ነገሮች አሉ እግዚአብሔር ስለመኖሩ ያቀርባቸው ነገሮች ማለት ነው እና ያን ካረጋገጠ በኋላ ተዛዋለ ወደ ጸሎት ይሄዳል this indicates that for zerayako there is no inherent contradiction between faith and reason are እንደዚህ ነው የሚያስበው ስለዚህ ካወቅን በኋላ ነው ምናምነው ይሄ አንድ አካሄድ ይሄን ያመጣው ለምንድነው በሃይማኖት ፍልስፍና ውስጥ አንደኛው ርዕሰ ጉዳይ ያለው በሁለቱ መካከል ያለው ግንኙነት ወሳኝ ነው የሚለው ላይ ነው እና የኦገስቲኒያን ፋሚሊ የሚባለው ነገር በእኛ ሀገር የቡራን ታሪክ ውስጥ ለመጀመሪያ ጊዜ ሲከተል የነበረው ዘራያቆብ ነው የሚለውን ሐሳብ ለማምጣት ነው ሁለተኛው ፋሚሊ የሐሳብ ፋሚሊ ደግሞ የተርቱሊያን ፋሚሊ ነው there is a contradiction ነው የሚለው እሱ ደግሞ እምነትና አመክንዮ በፍጹም አይገናኙም የሚቃረኑ እርስ በርስ የሚጠፋፉ ነገሮች ናቸው እምነት ካለ አመክንዮ አይኖርም አመክንዮ ካለ እምነት አይኖርም ብሎ የሚያስብ ነው ይሄኛው ስለዚህ እግዚአብሔር ሁሉ ነገር ስለገለጠልን የገለጠልንን ነገር ምን ላይ ሰፍሮ እናገኘዋለን in the bible in quran ስለምናገኘው ከኛ ማሰብና መመራመር አይተበቅብንም የሚል ሁለተኛ ተርቱሊያን ፋሚሊ ማለት ነው ስለዚህ ይሄኛውን የሐሳብ መንገድ የተርቱሊያን የሐሳብ መንገድ በአብዛኛው የሚከተሉት የምስራቅ አብያተ ክርስቲያናት ናቸው የምስራቅ አብያተ ክርስቲያናት እና እንግዲህ የሁለቱ መንገድ የተከተሉ ሀገራት at the end of the day ምን አይነት የሶሾ ኢኮኖሚክ ዴቨሎፕመንት እንዳላቸው ማየት እንችላለን የህዝባቸው ኑሮ የማህበረሰቡ ንቃተ ህሊና እነዚህ ነገሮች መጨረሻ ላይ እንዴት ሆነ የሚለውን ነገር ብንከተል ሶርሱ እነዛ ሁለት ፋሚሊዎች ሆነው እናገኛቸዋለን ማለት ነው ይህን ያነሳሁት ምንድነው ሁለተኛው ርዕሰ ጉዳይ the relation between faith and reason ነው የሚለውን በሃይማኖት ፍልስፍና ውስጥ ሶስተኛው እና በጣም አጨቃጫቂ ጉዳይ ደግሞ the problem of evil ወይ ደግሞ ነገረ እኩይ ዋንኛነት የሚያጠነጥነው ምንድነው God እና the concept of God ወይ ደግሞ God እና እኩይ ተመሳሳይ ስፔስ ኤንድ ታይም ሼር ሊያደርጉ አይችሉም በባህሪ ማለት ነው በባህሪ
ተመሳሳይ ስፔስ ኤንድ ታይም ሼር ሊያደርጉ እንዴት ይችላሉ? ይህ ጥያቄ። ምክንያቱም እግዚአብሔር አለ፣ መልካም ነው፣ ሁሉን የሚችል ነው፣ የሚያፈቅር ነው፣ ደግ ነው፣ እንደዚህ አይነት ባህሪዎች አሉ ተብለናል። ጎን ለጎን ደግሞ እሱ በሚኖርበት ስፔስ ኤንድ ታይም ምን አለ? ኢቭል አለ። ኢቭል አለ። ያንን ኢቭል በርግጥ ፊሎሶፊካሊ ሁለት አይነት ኢቭል አለ ተብሎ ነው የሚከፈለው። አንደኛው ይሄ ናቹራል ኢቭል ይባላል። ናቹራል ኢቭል የተፈጥሮ አደጋዎች፣ የተፈጥሮ እሳተ ገሞራ፣ ጎርፍ እና ምናምን፣ እነዚህ ናቹራል ኢቭል ናቸው። የሞራል ኢቭል ደግሞ የሚባል ሁለተኛው አለ። ይሄ ደግሞ ከሰው ክፋት፣ ከፖለቲካው ክፋት ምናምን ምናምን የሚመነጩ ኢቭሎች ናቸው። ኢን ኤኒ ኬዝ ዜር ኢቭል እና ሁለቱ ፓራሌል እንዴት ነው ሊኖሩ የሚችሉት ነው? ሁለቱ እንዴት ነው አሁን ኤግዚስት እንደሚያደርጉ? ይሄው ፋክት ነው የምናየው። ዜር ኢዝ ጋድ ዜር ኢዝ ኢቭል። እሱ እንድናይ ማድረግ አንችልም፣ ግን እንዴት ነው ሁለቱ አንድ ላይ ጎን ለጎን የሚኖሩት ነው? ይሄ ነው ፕሮብሌም እንግዲህ ዋንኛን የሚያጠነጥነው። ይሄንን ነገር ፈላስፎች እንዴት ተመለከቱት? እንዴት አድረስ አደረጉት? በሃይማኖት ሊቃንስ ዘንድ ይሄ ዘ ፕሮብሌም ኦፍ ኢቭል እንዴት ታየ እናም የሚለው ነገር ይሄ በጣም ወሳኝነት ያለው ርዕሰ ጉዳይ ነው። ስለዚህ ዛሬ ከነዚህ 3 ርዕሰ ጉዳዮች ውስጥ በሃይማኖት ፍልስፍና ውስጥ ከሚነሱ 3 ርዕሰ ጉዳዮች ውስጥ አሁን 3ኛ ላይ የጠቀስነው እሱ ላይ ነው ዲስከስ የምናደርገው ማለት ነው።